እኔ ምን አለ ባላገባ ምን አለ ባላገባ ወነቴን ነው እሺ የህብረተሰብና የማህበረሰብ ተጽኖ ነው በሚል ላግባ ግድ የለም ላግባ እሺ ምን አለ አብራት ባልተኛስ ይሁን ግድ የለም እሱም መቼም አንድ ባልና ሚስት አንድ ቤት ውስጥ ይኖራ አብረው ላይተኛ አይችሉም እሺ ልተኛ ምን አለ አርፌ ብተኛ ተቃጥ ተንገብገብ እንዴ ጥሏም ታለች ከተግራስ መጣው እነቴን ነው እርጎና ወርቅ አማርኛ ልጅ ኮሮሚያ አስመጣው ሰሊጥ ሰሊጥ አይገኝም ብላ ሰሊጥ አምጣለች እድሜ ላባዬ አንድ ኩንታል ሰሊጥ አስመጣው እንደገና ይባስ ብላ ሰው የጊንጥ እንቁላል ያምረዋል እሺ ከየት ላመጣ ነው ኧረ ማስረገዝ መከራ ነው ኧረ ማስረገዝ መከራ አቤት አቤት አንተ አህያ እኔማ አህያ ነኝ እድብን ያልኩ አህያ ወደ ለአህያ ነኝ አለ ገባሁት ማለት ነው አዎ አህያ ነኝ ያገባሽው ምን ለማለት ፈልገ ነው ባካ አህያ ባሉ ኖሮ አንቺን አገባ ነበረ ወይኔ አስቴ ያንተ መጫወቻ ሁኜ ልቅር እሺ አሁን ምን አድርግ ነው የምትይኝ አላገኘሁም ንቀት ነው አይደለ? አሁን ንቀህ ነው እንጂ የጊንጥ እንቁላል በከተማው ጠፍቶ ነው? እሺ ከሳሽኝ። ከሳሽኝ? አዎ ከሳሽኝ። ላስረገዛት ሚስቱ የጊንጥ እንቁላል ማምጣት ያልቻለው ባል አንገቱ ላይ ሙቀጫ ተንጠልጥሎ ባህር ይጣል ብለሽ ከሳሽኝ። ከሳሽኝ። ይኸው እግዚአብሔር ይስጥሽ። ይሄው እግዚአብሔር ይስጥሽ ባንቺ ተነሳ ገና እኔ እንጦሮጦ ሳልወርድ አልቀርም ይሄው ትራፊክ አሳሸኝ አይደለም እሺ እግዚአብሔር ይስጥሽ አመሰግናለሁ የለኝም ጠፍቶብኛል ጠፍቶብኛል ታዲያ ከጠፋቦት ህጉን ተከትለው በህጉ መሰረት የጠፋቦትን ምትክ መውሰድ አለበት እንጂ አለመንጃ ፍቃድ ማሽከርከር ያስከስሳል የኔ እናት እንኳን መንጃ ፍቃድ የጊንጥ እንቁላል ሊጠፋ ይችላል አልገባኝም እሺ ለማንኛውም ለምን እንዳስቆምኩት ገብቶታል ህግ ገብቶኛል ጥሩ ጥፋትን ይንገብኛል ላስረገዝካት ሚስት የጊንጥ እንቁላል ማምጣት አልቻልክም ተብዬ አይደል የታስኩት ጌታ ያልተግባባል ምን አድርግ ነው የምትሉኝ እናንተ ሰዎች እውነቴን እኮ ነው እንዴ የበግ ፍርፋሪ አምጣለች ነው ስጄ ሰጠው የኔ ቤቴ ፍርፋሪ እንጀራ አምጣለች ነው ስጄ ሰጠው እሷ ገና የጥይት ባሩድ ሽታ ያምራታልን አፍጋኒስታን ወስዳት ነው ጌታ ስለምን እንደሚያወሩ ሊገባኝ አልቻለም ለማንኛውም በሁለት ጥፋት ክስ ተመስርቶ ቦታ በዚህ ሁኔታ ማሽከርከር ስለማይችሉ መኪናው ጣበ እባክሽን እኔንም እቤት እንደው እባክሽን ስለ እግዚአብሔር ብለሽ ልመናዬን ስሚኝ እባክሽን ጌታ ጥፋት አጥፍቶ መለመንማ የለም ግድ የለም ቅጭኝ እንደፈለግሽ አርገሽ ቅጭኝ መኪናውን ስትፈልጊ በሐራጅ ስትፈልጊ በጨረታ እንደፈለግሽ አርገሽ ሽጪው ሆኖም ግን ወንድ ነኝና ባለቤትሽ አሳዘነኝ እውነቴን ነው ለባለቤትሽ ሚስት እንድትቀላት እንዳትሆኝበት እሺ እነሱ ሁሽ አንቺ ሰው የሚልሽን ትሰሚያለሽ በእውነት የኔ ሚስት ግን የቤትም መቤት ሆና ቁጭ ብላ ሰው የሚላትን አትሰማም ምናልባት እንደ አንቺ ፖሊስ ብትሆን ኖሮ ተገረፈኝ ነበር እውነቴን ነው ምን ማለት ነው ወልደሻል አዎ ወልጃለሁ ያውም ሶስት ሶስት ባለሽ በህይወት አለ አዎ አለ ምን ችግር አለ ማለቴ ከባለቤቱ ጋር ምንም ችግር የለም ምንም ችግር የለም በደንብ እያንገበገበችኝ ነው ምንም ችግር የለም ሃሎ ሃሎ ጋሽ አንተ ጋሽ አይሰብር አንተ መጅግር ቤት ስመጣ እኮ አንተ የለም ድንገት ነው ያረፍኩት እኔ ጌታ አንተ ብትመጣ ኖሮ መኪና ይዤ ባልወጣውና በትራፊክ ቁጥጥር ስር ባልዋልኩኝ ይሄውሽ በቁጥጥር ስሩ እያለሁ እኔ እንትን ዳይ ነው አይደለም ጋሼ እትዬ ምጥ ይዟት በኮንትራት መጣ ነው እ መቼ አሁን ሆስፒታል ላይ ያለ ነው መጣው እሺ መጣው የኔ መቤት እኔ ካንቺ ጋራ መቆየት አይደለም መዘግየት አልችልም እሄዳለሁ ጌታዬ የትም እንዳይሄድ አንድ ምርጫ አለ ወይ ምስቴ ጋር መሄድ ወይ ራሴን መግደል ወደ ህግ መሄድ አይሻልም
ህግ እንግዲህ እንዳረጋ ያርገ ይሄደ ነው ያውቁም ጌታ በኋላ የከፋ ችግር እንዳያጋጥም ምን ችግር ይፈታል ያሳስሩት ይችላል አርጎልኝ ነው መታሰሩንም አግኝቻው ነው እኔም ቤት ምሄድ ይኖርብኛል አድሬ ከመንገርሽ ያገባት ሚስቴ ሳያ ታስቀኛለች ሲባል ሰምተሽ ታውቂያለሽ የኔ ደግሞ ሳያ ታስፈራኛለች ታስቸግርሽ እኔ ኋላ ተናግራለሁ እንደምን ነው ምንም ያመጥልኝ ባለቤቴ ነው እንዴ በቃ አምላኬ ፊት ብርክክ ብዬ ለማንኩት ምጡ ሲመጣ ላስረጋጄ እንዲሰጥልኝ ከዚህ በኋላ 50 ጊዜ ባረግዝም 50 ጊዜ የሚያመጣው አስረጋጄ የሚገርም ነው መጠቅላይዳቸው ባለቤቴ ወይም ሹፌራችን እጪ ይኖራል ነው ስለጠይቃቸው እሺ አይዞሽ እሺ ታጣ ሚገርም ነገር ልጁ እየመጣ ነው እሷ ግን ምንም የምትስሜት አይታይባትም ስጠይቃት ባሌ ነው የሚያመጣልኝ ምናምን ትላለች እሱ ደግሞ እንደማይሆን ምንም የምትስሜት የለበትም ምንድነው ጉዱ የምኑ የምጡ ሲልኩ ወይ እንደምታይ እንግዲህ ምጡን የለብኝ ቆጣትም የለብኝ እውነቴን እኮ ነው ምጡን ላስረጋጁ ሰጥልኝ ብዬ እግዚአብሔር ለምኜዋለሁ ነው የምትለኝ አደረገ ነገርሽ ስራሽ ነርስ ነሽ አይደለም አንቺ ስራሽን ስልኝ የፈጣሪ ስራ ለፈጣሪ ደንት እሺ አሁን ምን ተፈልግ የልጁ መጣክ ላይ ያገስተው ሻው ሆሆ እንዳትኝ ነኝ ሆሆ አንተ ምንድን ነው አመና እንደምን አይነት ደምት ቆርጠኛ ወረታ ይጨፋል አንተሽ ለልጅ መጠቅለያ ገዝተሃል